ኢትዮፒካሊንክ ተመልሰናል። ኢትዮፒካሊንክ እንደቀጠለ ነው። የውስጥዋቂ ወሬዎቻችንም እየተደመጡ ነው። ሁለት ተወዳጅ አርቲስቶች ዳኝነት ሊቀመጡ ነው። ቀጣይ ወሬያችን ነው። ዳኝነት የሚቀመጡ አርቲስቶች ነማናቸው? ተወዳጆቹ አርቲስቶች ለዳኝነት የሚቀመጡት ለምንድን ነው? የዳኝነቱ ጉዳይ የዚሁኛ ቤትን ጉዳይ መለከታል። የፋና ቴሌቪዥንን የፋና ቴሌቪዥን ከሚቀርቡ አዝናኝ በፋና ቴሌቪዥን ከሚቀርቡ አዝናኝ ፕሮግራሞች አንዱ ፋና ላምሮት ነው። ፋና ላምሮት ዘወትር ቅዳሜ ከ7 ሰዓት ጀምሮ በፋና ቲቪ የቀጥታ ስርጭት የሚቀርብ የሙዚቃ ተሰጥኦ ያላቸው ተወዳዳሪዎች የሚቀርቡበት ተወዳጅ ፕሮግራም ሲሆን ፕሮግራሙ በፋና ቲቪ ላይ መታየት የጀመረው በመስከረም ወር አጋማሽ ጀምሮ ሲሆን እስካሁን በ3 ምዕራፎች የተከፋፈሉ ውድድሮች ታይተዋል። ይሄ አሁን እየተመለከትን ያለ ነው። ዛሬን ጀምሮ سنመለከት ያለው ደግሞ አራተኛው ዙር ውድድር ነው። ውድድሩ የ500,000 ብር ሽልማት የሚያስገኝ ውድድር ነው። ዳጎስ ያለ ሽልማት ነው። መስከረም 17 ቀን 2013 ዓመተ ምህረት የ500,000 ብር አሸናፊ ይለያል። የዛን ጊዜ ነው የፕሮግራሙ ፍጻሜ የሚታወቀው። ይህንን ተወዳጅ ፕሮግራም ማማኔ ሊልማ፣ አቤል ጳውሎስ አቀናባሪ እና ዜማ ደራሲ፣ ግጥም ደራሲ ነው ማማኔ ሊልማ፣ አቤል ጳውሎስ ደግሞ ዜማ ደራሲና አቀናባሪ ነው። ብሌን ዮሴፍ የሙዚቃ ባለሙያ ናት። በዳኝነት እስካሁን እስከዛሬው ፕሮግራም ድረስ ሲሰሩ ቆዩ ናቸው። በቀጣይ ሳምንት ጀምሮ ግን እነዚህ ዳኛ እንዳሉ ሆነው ተጋባዥ ዳኞች ይኖሩታል። እነዚህ ተጋባዥ ዳኞች ማዲንጓ ፎርቅ፣ ሚካያስ ቸርነት፣ ግርማ ተፈራና ጸደኒያ ገብረ ማርቆስ ሲሆኑ በመጀመሪያው ሳምንት የግርማ ተፈራና ጸደኒያ ገብረ ማርቆስ ለከዛ ሳምንት በሚቀርበው ውድድር ላይ በዳኝነት ተጋባዥ ዳኛ ሆኖ መጥተው ተወዳዳሪዎቹን ዳኞች ከሚሰጡት ተመልካቾች ከሚልኩት የቴክስት ድምጽ በተጨማሪ እነዚህም ዳኞች ሙያዊ ዳኝነት ይሰጣሉ ማለት ነው። የዚህ ፕሮግራም ላይ እስካሁን የነበረው አካሄድ ከቀጣይ ሳምንት ጀምሮ አዲስ አካሄድ እና ፎርማት ይኖረዋል ማለት ነው። አዲሱ አካሄድ እና ፎርማት ዳኝነት ላይ ነው የሚኖረው። በእስካሁኑ አካሄድ ስቱዲዮ ውስጥ ያሉ ዳኞች 60%፣ በቴሌቪዥን መስኮት የሚከታተሉ ዳኞች ደግሞ 40% ድምጽ ነበራቸው። ከቀጣይ ሳምንት ጀምሮ ግን ተመልካቾችም 50%፣ ዳኞችም 50% እኩል ድምጽ ይኖራቸዋል። ስለዚህ ቀጣይ ሳምንት ግርማ ተፈራና ጸደኒያ ገብረ ማርቆስ በዳኝነት ሲመጡ ተመልካቾችም ደግሞ 40% የነበረ ድምጻቸው 10% ጨምሮ 50% ከፍ ይላል ማለት ነው። መስከረም 13 ቀን የ500,000 ብር ተሸላሚ ይታወቃል። በጣም ጥሩ። የመጨረሻ ጉዳይ ያለን ዝነኛው ድምጻዊ ተዘረፈሚል ማን የተዘረፈው ምን ተዘረፈ ከሙዚቃ በኋላ سنመለስ ነው የምትነግረን። 8294 ላይ መደወል ይችላልላችሁ የራይድ የትራንስፖርት አገልግሎት የሚሰጧቸውን መኪኖች ለማግኘት። ራይድ ፓሴንጀር ኢቲ የሞባይል አፕሊኬሽን ካልጫናችሁት መጫን ያለበት ነው። በጣም ምቹ ነው። ትሬቢያን የጸጉር ንቅለ ተከላ በተለያየ ምክንያት ጸጉራችሁ ለሳሳ የራሳችሁን ጸጉር መልሳችሁ እንድታገኙ ያደርጋል። ለወንዶችም ለሴቶችም ነው። ታዲያ በተለያየ ምክንያት ጠባሳ ለገጠማቸው በአደጋም ሊሆን ይችላል ያንን በተጎዳውን ክፍል ጸጉር ያጣውን ክፍል መልሶ ጸጉር እንዲያገኝ ማድረግ ይቻላል። ቱርካውያኑ ዶክተሮች በዚህ ልምድ ያላቸው ብቃት ያላቸው ናቸው። ለሴቶችም አንተ ምስክር ማቅረብ ይቻላል። አዎ ይማዩ እንደዛ ባዶ የነበረ ጸጉር ባንዴ ታምርን ያሳያል። አዎ እውነት ነው። ያው ቴክኖሎጂ የደረሰበትን ሁኔታም የሚያሳይ ነው። በጣም አስደናቂ ነው። ለወንዶች የጺም ንቅለ ተከላም እየተደረገ ነው። ለሴቶች ደግሞ በተለያየ ምክንያት በተለይ ከፊት ያለው ጸጉራቸው በዊግ በሂዩማን ሄር በሹሩባ በስፌት የሸሸባቸው ጸጉራቸው እንዲመለስ የሚያደርግ ንቅለ ተከላም እየተደረገ ይገኛል። ስለዚህ ትሬቢያን የጸጉር ንቅለ ተከላን ብታነጋግሩ በጣም አሪፍ ነው። 0983 10 10 10 ላይ መደወል ነው። ወይም ደግሞ ቦሌ መድኃኒዓለም ሸገር ህንጻ ሁለተኛ ፎቅ ላይ ሄዶ ማግኔት ይቻላል።
ትሬቢያን የቴሌግራም ገጽንም ትሬቢያን ሄር ትራንስፕላንት ሚሊዮንም ደግሞ በትቀላቀሉ በጣም አሪፍ ነው። ሙዚቃ እንስማና የመጨረሻ ጉዳያችንን እናነሳለን። ቸው ዝነኛው ድምጻዊ ተዘረፈ። የተዘረፈው ዝነኛ ድምጻዊ ማን ነው? ዝነኛው ድምጻዊ ምን ተዘረፈ? ግዛቸውን ገረን ሄደ። በጣም ጥሩ። ተወዳጁና ዝነኛው ድምጻዊ ያሬድ ነጉ ነው የተዘረፈው። ያሬድ ነጉ ትናንት ምሽት አዲስ አበባ ከተማ ቦሌ ክልል ልዩ ቦታው መስቀል ፍላወር ተብሎ በሚጠራው አካባቢ ነው ዘረፈው የተፈጸመበት። ያሬድ በመኪናው ላይ ነው ዘረፈው እንደተፈጸመበት በስፍራው የነበሩ የአይን እማኞች ለኢትዮፒካሊንክ የነገሩት። ያሬድ ከደንበል ወደ መስቀል ፍራወር በሚወስደው መንገድ ላይ የቀኝ መንገድ ላይ መኪናውን አቁሞ ከአንድ መዝናኛ ቤት ይገባል። ምሽት ላይ ከገባበት ቤት ሲወጣ በደቂቃዎች በፊት በሰላም ያሽከረከረ የመጣበት ታኮማ የተሰኘ መኪናው ሁለት ጎማዎቹ ተንፍሶ ያገኘዋል። ወደ ውስጥ ሲገባም የመኪናው ቴፕ የለም። የግራና የቀኝ ስፖኪዮ የጎን የመኪናው መስታወቶች እንዲሁም የውስጥ መስታወት አለመኖሩን ይመለከታል። በፍጥነት በመውረድም የተነፈሰ ጎማውን ሲመለከት የመኪናው ጎማ መደበኛ አየር መቀነስ ሳይሆን ያጋጠመው በስለት ወቅቶ ወይንም ተተርትሮ እንደተነፈሰ ያያል፣ ያስተውላል። ከዚያም መኪናውን እዚያው እንዲጠበቅ አድርጎ ወደ ቤቱ ያመራል ብለውናል። ከያሬድ ነጉ ጋር በስፍራው የነበሩ እነዚሁ ታማኝ ምንጮች ሁኔታውን ለኢትዮፒካሊንክ ሲገልጹ ምሽት ላይ መኪናዋ እዛው በጠባቂ እንድታድር ከተደረገች በኋላ ዛሬ ረፋድ ላይ ጎማዎቹ ሊጠገኑ ስለማይችሉ የያሬድ መኪና በግዢ መልክ እንዲቀርብ ሆኗል። በግዢ መልክ መጣም በኋላ ከሰዓት በኋላ ጠዋት ላይ ግዢው ተከናውኖ ከሰዓት ላይ የገጠማ ስራዎች ተካሂደውለት ከቆመችበት ተነስታ በያሬድ እየተሽከረከረች ከስፍራው ተነስታለች ብለውናል እነዚሁ ምንጮች። በአጠቃላይ በዘረፋው ከ50,000 ብር በላይ ጉዳት እንዳጋጠመውም አብረውት የነበሩ ምንጮች ለኢትዮፒካሊንክ ገልጸዋል። ያሬድ ነጉ አልበሙን እየሰራ ሲሆን የዛሬ ሳምንት ዞራ የሚል ነጠላ ዘፈን ለመልቀቅ በዝግጅት ላይም እንደሆነ እነዚሁ ምንጮች ጨምረው ነግረውናል። ኢትዮፒካሊንክ ገና ይቀጥላል እስከ እኩለ ሌሊት ድረስ። የፍቅር ክሊኒካችንም ይጀምራል ልክ 5 ሰዓት ሲሆን የዶክተር ያለህ ጉዳያችንን ፌስቡክ ላይ ፖስት አድርገናል። እዛ ላይ ያለውን ጉዳይ አንስተን ነው እንግዲህ የምንጀምረው። ከሙዚቃ በኋላ ወደዛው እናልፋለን። 8294 ላይ ደውሉ የራይድ መኪኖችን ለማግኘት፣ 0983101010 ደግሞ ትሬቢያን የጸጉር ንቅለ ተከላ አድራሻ ነው፣ በዛ መደወል ይቻላል። ስለ ያሬድ ነው ያወራ ነው። ስለዚህ ያሬድ ሙዚቃ ሰምተን እንቀጥላለን። እነዚህ ነው የምትነግረን። ራይድ ትራንስፖርት ቴክኖሎጂ 8294 ላይ በመደወል ወይም የሞባይል አፕሊኬሽኑን በመጠቀም የትራንስፖርት አገልግሎት እናገኛለን። ትሬቢያን የጸጉር ንቅለ ተከላ በተለያየ ምክንያት ጸጉራችሁ ለሳሳ ለተመለጠ የተፈጥሮ ጸጉርን የራሳችሁን ጸጉር መልሶ እንዲያድግ በማድረግ ንቅለ ተከላ በማድረግ የቀድሞ ውበታችሁን ይመልሳል። ትሬቢያን 0983101010 መደወል ይቻላል። ግዛቸው አቤት። ዮናስ የማሟሟቂያ ጉዳይ ካለ አንስተን ወደ መጀመሪያ ወሬ መግባት እንችላለን። 6778 ላይ ኦኬ ብሎ ይላኩን የመጀመሪያ ማሟሟቂያችን የአውሮፓ ቻምፒየንስ ሊግ የሁለተኛ ዙር ጨዋታ በባርሴሎና ና ናፖሊ መካከል እየተካሄደ ይገኛል። ባርሴሎና 1-0 እየመራ ይገኛል። የጨዋታውን ለማየት እድል ያላገኙ አድማጮቻችን ካሉ ውጤቱን ለመግለጽ ነው። ባየር ሙኒክ ከቼልሲም የተጫወቱ ነው። ባየር ሙኒክ 1-0 እየመራ ነው በሌላ ጨዋታ። እሺ፣ ከታዋቂ ሙዚቀኞች ጋር በተያያዘ ለባለሀብቶች ጥሪ ቀረበ። ከታዋቂ ሙዚቀኞች ጋር በተያያዘ ለባለሀብቶች የቀረበው ጥሪ ምንድን ነው? ጥሪው የቀረበላቸው ባለሀብቶች ምን አሉ? የመጀመሪያ ወሬያችን ነው። እሱ መቀጠል ትችላለን። የኮሮና ወረርሽኝ በመላው ዓለም ከተከሰተ በኋላ የኢኮኖሚ ቀውስ በሀገራት እና በዜጎችን እየፈተነ ይገኛል። ይህ ወረርሽኝ በሀገራችንም ውስጥ ከፍተኛ የኑሮ ምስቅልቅል አስከትሏል። በተለያዩ የስራ ዘርፎች የተለያዩ አካላት ጋር ከይሄን ኢኮኖሚ መቃወስ ካስከተለባቸው መካከል የኪነ ጥበብ ዘርፉ አንዱና ዋነኛ ሆኗል። በአስቸኳይ ጊዜ አዋጁ ምክንያት የምሽት ክለቦች ስራ ስለማይሰሩ
በዚህ ስራ ህይወታቸውን የሚመሩ አርቲስቶች ከፍተኛ ችግር ላይ ወድቀዋል። ይህንን የተመለከቱ የተለያዩ አካላት የበኩላቸውን እያደረጉ ሲሆን ከነዚህ መካከል ከኪነጥበብ ባለሙያዎች ጎን የማይጠፋው አቻሪ አንዱ ነው። አቻሪ ጫማ ባለቤት አቶ ቸርነት መንገሻ ከሁለት ወራት በፊት ታዋቂ ሙዚቀኞችን በማስተባበር የበጎ አድራጎት ስራ ጀምሯል። ይህ ስራው በየክልሉ የሚሰሩ በየክልሉና በየክለቡ ያሉ የሙዚቃ ስራ ላይ ህይወታቸውን የሚመሩ በዛ ስራ የሚተዳደሩ ገበያቸው እሱ ብቻ የሆኑ ባለሙያዎች ችግር ላይ በመውደቃቸው ምክንያት ኢትዮፒካሊ